እንደማይሰማ ዝም ይላል እንደማይሰጥም ይዘገያል ነገር ግን ታላቅ የተከበረ ነገር ለመስጠት የተሻለ ነገር ሊሰጥ ሲፈልግ እግዚአብሔር ዝም ይላል ጥሩ ሆነ ስነምግባር በፈሪያ እግዚአብሔር አሳደጓት ይለናል መጽሐፍ ቅዱስ በእኛ በሰዎች ዘንድ ምን አይነት ፈውስ ምን አይነት መድኃኒት ተደረገ አልተደረገም አንቺ ሳትወልጅ ምንም አይነት መድኃኒት ምንም አይነት ፈውስ ምንም አይነት ድነት አላገኘ ነው አንቺ ከተወለድሽ በኋላ ግን መድኃኒተ ዓለም የሆነ ደመ ጽጌ ክርስቶስ እመቤታችን ተወለደ አስቀድሞ ነፍሳዊ ድነት አልተተናወነም ንጽሕት የሆነሽ ዘር ቅድስት የሆነሽ ዘር ለአዳምና ለሔዋን እንዱ ለልጆቻቸው ለመዳናቸው ምክንያት ለመዳናቸው ተስፋ የሆነችውን ዘር ሰጣቸው ከፍ ብለን በሰማይ በፀሐይ በጨረቃ እንዳንመስልሽ ለነሱ ሁሉ በላይ ነሽ አንቺ ምክንያቱም እነዚህ ሁሉ የጠራናቸው ዝቅ ብለንም በምድር በወርቅ በብር በምድር ጥሩ በተባሉ ነገሮች እንዳንመስልሽ አንቺ ለነሱ በላይ ነሽ አረቂ ካለ አረቂውን እየረጩ ጠላም ካለ ጠላውን መጀመሪያ ላይ እየረጩ ንፍሮውንም እየበተኑ በአራት ማዕዘን በመስራቅ መምራን በሰሜን በደቡብ እየበተኑ የሚያተብሩ ሰዎች አሉ። ይህ ፈጽሞ ሰይጣናዊ ይዘት ነው። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ የጥያቄዎቻችሁ መልሶች የተሰኘውን መርሃ ግብራችንን ይዘን ቀርበናል አብራችሁን ቆዩ እንደሚታወቀው ያሳለፍነው ሐሙስ የእመቤታችን የቅድስት ድንግል ማርያም ልደቷን አክብረን ቆይተናል በዛሬው መርሃ ግብራችን እንግዲህ ከዚህ ጋር የተያያዙ ሐሳቦችን የምንመለከት ይሆናል እንደተለመደው በስቱዲዮአችን እንግዳ ጋብዘንላችኋል ለነዚህ ርዕሰ ጉዳዮች ማብራሪያ እንዲሰጡን ቀጥታ ወደ መምህራችን እናመራለን መምህራችን እንኳን ደህና መጡ በቅድሚያ ለተመልካቾቻችን ራስዎትን በማስተዋወቅ የመጡበትንም ደብር ያስተዋውቁልን ክርስቶስ ተንሳ ሙታን ባቢ ኃይለ ስልጣን አሰሮ ለስልጣን አጋዞ ለአዳም ሰላም ዚሰ ኳና ፍሳ ወሰላም በዚህ ሚዲያ የሚሰጡ መንፈሳዊ አገልግሎቶችን የምትከታተሉ ክርስቲያኖች ሁሉ ለበዓለ ትንሣኤ ለአምላካችን መድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ እላለሁ። በመቀጠልን ዛሬ ደግሞ የእመቤታችን ሰሞኑን የእመቤታችንን የልደቷን በዓል እያተበር እንገኛለንና ለእናታችን ለድንግል ማርያም የልደት በዓል እንኳን አደረሳችሁ ማለት ፈልጋለሁ። አመሰግናለሁ። እኔ መምሩና ሲታደሰ እባላለሁ። በጠጨኔ ምራፈ ቅዱሳን ሰለነስ ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ የማህሌት አገልጋይ ነኝ። እንዲሁም በተጨማሪ አዲስ ኪዳን መምህር ነኝ። በታይታ ነጅስት በአታላ ማርያም የሊቃውንት ደቀ መዝሙር ነኝ። መልካም ቀጥታ ወደ ጥያቄያችን የምናመራ ይሆናል። እንግዲህ ያው የምናወሳው የምናነሳው ተከብሮ ያለፈውን የእመቤታችን የግንቦት ልደታን በዓል ይሆናል። በቅድሚያ እንግዲህ ስለእመቤታችን ስናነሳ ስለ ዓለም መዳን ምክንያት ናት እንላለን። እንዴት ነው የዓለም መዳን ምክንያት የሆነችልን? እመቤታችን ቅድስት ድንግል ማርያም ለዓለም መዳን ምክንያት እንደሆነች ያው ቅዱሳት መጻሕፍት ይናገራሉ። ቤተክርስቲያናችን ደግሞ ቤተክርስቲያናችን ያስተምሯ አንድ አካል አድርጋ ታስተምራለች። ይህ ዛሬ እንዱ ዛሬ የተገኘ ዛሬ የተነደረ ሳይሆን በጥንት የነበሩ የቤተክርስቲያን አባቶች የቤተክርስቲያን ሊቃውንት የቤተክርስቲያን መምህራን ታላላቅ አባቶች ሁሉ በድርሳኖቻቸው መጻሕፍቶቻቸው ተጥበው ጽፈውት ታኛ የደረሰ ነገር ነው። እንዳው ምንድነው ምክንያቱ ይዘቱ ምንድነው ብለን መጽሐፍ ቅዱስን አንስተን ስንመለከት በመጀመሪያ ያው ታሪኩን ማንሳት ይኖርብናል። እግዚአብሔር ይሄን ዓለም ፈጥሮታን ይሄን ዓለም ፈጥሮ የሰው ልጅ ከፍጥረታቱ ሁሉ በላይ የፍጥረታቱ ሁሉ ገዥ አድርጎ እንደፈጠረው ያው በመጀመሪያው የመጽሐፍ ቅዱስ ክፍል የመጀመሪያው መጽሐፍ ላይ እናገኘዋለን ማለት ነው። ስለዚህ የሰው ልጅ የሁሉ ልጅ ሁሉ አላጣ ባለ ጸጋ ሀብታም ባለ ስልጣን ሆኖ ነው የተፈጠረው። ሁሉን ከሰማይ በታች ለምድር በላይ ያለው ሁሉ እንደዛ ተሰጥቶታን ስልጣን ማለት ነው።
ያ በዚያ ስልጣን እንግሪ ለ 7 አመት ታ 47 ቀን ወይም ደግሞ ለ 7 አመት ታ 1 ወር ታ 17 ቀን በስልጣኑ ኑሯን በስልጣኑ በሹመቱ እንዲሁ ለምድር በላይ ተስማይታች ያለውን ሁሉ የደዘኝ ያስተዳደረ ለሁሉም ፍጥረታት ስም እየሰጠ ስም እየሰየመ ኑሯን ማለት ነው። ከዚህ ለ 7 አመት ለ 1 ወር ታ 17 ቀን በኋላ ግን አታድርግ የተባለውን አደረገ። በእግዚአብሔርና በእሱ መታተል የነበረውን የጀጅና የተጀጅ የአምላክነትና የአምላክነት እንዲሁ የተመላክነት ምልክት የሆነውን የፍጥር ምልክት የሆነውን የጾም ምልክት የሆነውን ነገር ሁሉ ሻረ። ሻረና ተዚያ ወደ ምድረ ፋይድ ለጥጣት መጣ። ተዚያ 5500 ዘመናት ኑሯን ማለት ነው። ተዚያ እንግዲህ የሰው ልጅ በባርነት ለሰይጣን እየተጀዛ በኃጢአት ላይ ኃጢአት እየጨመረ በፍዳ ላይ ፍዳ እየጨመረ በሞተ ስጋ ላይ ሞተ ነፍስ እየተጨመረበት ወደ መቃብር በመውረድ ላይ ወደ ጀሃነም መውረድ ተጨምሮበት እየተጨመረበት አዳምና ልጆቹ ኑሯን ማለት ነው። ስለዚህ ይህ አዳም እንደሳተ እንደበደለ ንስሐ ገብቶ ወደ እግዚአብሔር አመልክቶ ነበር። እግዚአብሔር ተለ አመልክቶ ማረኝ ይቅር በለኝ ብሎ እግዚአብሔርን ጠይቆ ስለነበር በዚያን ጊዜ እግዚአብሔር አንድ ቃል ኪዳን ሰጥቶት ነበር። አንድ ዋስትና ሰጥቶት ነበር። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ሰጥቶታል። ስለዚህ ይሄ ቀጠሮ በደረሰ ጊዜ ይሄ ቃል ኪዳኑ የተጠጠረበት ቃል ኪዳኑን የሰጠው 5500 ዘመን የተባለው ቁጥር ወይም ጊዜ ይዚህ ቀጠሮ በተፈጸመ ጊዜ ቅዱስ ጳውሎስ እንደነገረን እግዚአብሔር አንድ ልጅን ወደዚህ ዓለም ላከ፣ ያ ልጅም ከሴት ተወለደ ብሎ እንደነገረን ሁሉ እግዚአብሔር ወደዚህ ዓለም ሲመጣ ያ የቀጠሮ ጊዜ ሲደርስ አንድ አካል ይፈልግ ነበር። በመሰረቱ እግዚአብሔር የሰው ልጆች ያዳናቸው በምንድን ነው? በራሳቸው አዎንታ ነው። ማለትም ላድናችሁ በወንጌል ላይ እንደምናገኘው ብዙ የተለያዩ ሰዎችን ከስጋዊ በሽታ ከነፍሳዊ በሽታ ሲያድናቸው እየጠየቀ ልትድን ትወዳለህ ልትድን ፈቃደኛ ነህ እያለ እየጠየቀ ነው። እና ይህ በወንጌል ላይ የተገለጸው አስቀድሞ በእመቤታችን የተገለጸ ነው። ጌታችን እግዚአብሔር ልክ በቅዳሴው አባ ሕርያቆስ እንደነገረን እግዚአብሔር በሰማየ ሰማያት ሆኖ እግዚአብሔር ወደዚህ ዓለም ተመለከተ፣ በንጽህና በቅድስና የተዘጋጀች ሴት እንዳለች ብሎ ወደዚህ ዓለም ተመለከተ። በአራቱ ማዕዘን ሁሉ በንጽህና በቅድስና የተዘጋጀች ሴት ታጣ፣ እመቤታችን ግን በንጽህና በቅድስና ንጽህት ሆና በቅድስና አጊጣ አሸብረጣ በቅድስና ተውባ በንጽህና አሸብረጣ እመቤታችን ተገኘች ይለናል። ከዚያ ቅዱስ ገብርኤል ተላከ። ታዚያየር ቅዱስ ገብርኤል ማእቶ ታድንግል ማርያምን ወንድ ልጅ አው እግዚአብሔር ታንቺ ሊወለድ ነው አላት። ተሶስቱ አታላት አንዱናት አለ። እግዚአብሔር ወልድም በተለየ አታሉ ተወልጃለሽ አላት። አይ እሷ ልት እንደማንኛውም ሴት መሰላትና በዘርበሩታዊ መጽነስም ወለድም ፍላጎት ስለሌላት ህሊናዋ አይ ይህ ነገር ሊሆን አይችልም እኔ ወንድ አላውቅም ፈጽሞ ስታውን ማለት ነው ወደፊትም የማውቅ ፍላጎት የለኝም መቼም ምድር ታልዘሩባት ልታበቀላችልም እንዱ ሴትም ደግሞ ከወንድ ጋር ታልተኛች ልትወልድ አትችልም። ስለዚህ እኔ ደግሞ ይህ ከወንድ ጋር የመተኛት ፍላጎት የለኝም። እንደውም ሊቃውንት አባቶቻችን እንኳን ሐሳቡ ይቅርና ለቅጽበት እንኳን ትዝታ ራሱ ለቅጽበት የለኝም ማለቷ ነው። በውስጧ እንደዚህ አይነት ነገር ስለሌለባት ብለዋል። ስለዚህ ቅዱስ ገብርኤል መጥቶ አይ አንቺ እንደ ሌሎች ሴቶች በዘር በሩካቤ የምትወልጂ አይደለም፣ የአብ ኃይሉ ይዳርግሻን፣ መንፈስ ቅዱስ ያነጻሻን ያተብርሻን፣ እንድወልድ ደግሞ በተለይ አታሉ ከአንቺ ይወለዳን፣ ተስጋሽ ስጋ ተነስች ነፍሱን ወስቶ ይወለዳን አለ። ያን ጊዜ ብዙ ቃለ ተዋሶ አለ። ነገር ማርያም የሚባል ትልቅ መጽሐፍ አለ። ቤተ ክርስቲያን ያስተምረታል። ብዙ ቃለ ተዋሶ አለ። ነገር ግን ቅዱስ ገብርኤል በኋላ ላይ ምን አለ? ለእግዚአብሔር የሚሳነው ነገር የለም እና እንደ ቃል ይደረግልኝ በያላት። ከዚያ በኋላ እርሷ ደግሞ ለእግዚአብሔር የሚሳነው ነገር እንደሌለ ፈጽማ ታውቃለችና እንደ ቃል ይደረግልኝ ብላ አወንታዊ መልስ ሰጠች። እሺ ይሁን፣ ፈቃደኛ ነኝ። እግዚአብሔር በእኔ ምክንያት ከኔ ተወልዶ ዓለሙን ሊያድን ተፈለገ። እኔማ እነሆኝ የእግዚአብሔር ባሪያ። እንደውም ራሷን ዝቅ አድርጋ በትህትና የእግዚአብሔር ባሪያ እግዚአብሔር ታንቺ ይወለዳን ስትባል
በቀጥሩ ብላ እንደዚህ ተዝናንታ ወይም ደግሞ ራሷን በትዕቢት የሰቀለች አይደለም። ዝቅ ብላ እነሆኝ እግዚአብሔር ባሪያ ለእግዚአብሔር ሁሉን ነገር ታዘዛለሁ ብላ በትህትና ራሷን ለእግዚአብሔር ሰጠች። እዚያ እንግዲህ ምን መለከተው ልክ በኋላ ኢየሱስ ክርስቶስ ወንጌልን ያስተማረ በዮሐንስ ወንጌል ምዕራፍ 5 እንመለከታለን ልትድን ተወዳለህ ብሏል። እግዚአብሔር የሰው ልጅ ሊያድነው ገና መጀመሪያ ወደዚህ ዓለም ሲመጣ ሰዎችን አስፈጥሮ ነው፣ የሰዎችን አውንታዊ መርስ ተቀብሎ ነው። የኛ የሰዎች ልጆች ሁሉ ደግሞ አውንታዊ መርስ ታዛዥነት የገለጸችልን እመቤታችን ናት። እኛ ነው አውንታዊ በእመቤታችን በኩል ገልጸና ማለት ነው እኛ ራሳችን። ስለዚህ እግዚአብሔር እንደ ቃል ይደረግልኝ ስትል ድንግል ማርያም በቅጽበት ማለት ነው ወይም ከቅጽበት ባነሰ መልኩ እኔ ልገልጸው የማልችለው ቅጽበታዊ ነገር ከስጋዋ ስጋ ከነሷ ነፍስ ነስቶ ከእመቤታችን ተጸነሰ። ከዚያም እንደ ማንኛውም ሕፃን 9 ወር ከ5 ቀን በእመቤታችን ማኅፀን ቆይቶ ልክ ሕፃናት በየጥቂቱ እንደሚያርጉት ሁሉ እሱም 9 ወር ከ5 ቀን ቆይቶ ተወለደ። ከዚያም ሲቀጥል እንግዲህ ልክ ሕግ ጠባያዊን ሕግ መጽሐፋዊን እየተገበረ እየፈጸመ አደገ። እንግዲህ ከዚያ ነው የእመቤታችን ለነገረ ድህነት ምክንያት ላት የምንለው ይህን ነው። ኢሳይያስ በትንቢት መጽሐፉ ላይ ምዕራፍ 1 ከቁጥር 9 ላይ ምን ይላል? እግዚአብሔር ወሶበ እያትረፈ ለነ እግዚአብሔር ዘራ ከመሰዶ እንኳን ነው ከመገበያ መሰል ነው። እግዚአብሔር ንጽሕት ዘርን ንጽሕት ዘርን ታዛዥ የሆነች ቅድስት የሆነች ብጽሕት የሆነች የተለየች ዘርን በአስጠረ ለኖሮ እንደ ሰዶም በጠፋን ገሞራንም በመሰል ነበር አለ። በገሞራ ገሞራ ሰዶም የተባሉት ሀገራት ጥቂቶች ንጹሐን ቅዱሳን ሰዎች በመጥፋታቸው ነው በእሳት የነደዱ እነዚህ ሀገራት። እኛ ደግሞ ከአባቷ ከኢያቄም ከእናቷ ከሐና ንጽሕት ዘር ሆና ባትገኝ እመቤታችን ባትወለድ ኖሮ ጥንተ አብሶ የሌለባት መርገም የሌለባት ዘር ሆና ባትገኝ ኖሮ የመድናችን ነጌቲቭ ነበር ማለት ነው። ምክንያቱም እግዚአብሔር የፈለገ በንጽህና በቅድስና የተዘጋጀ ማህደር ማደሪያ ነው የፈለገ፣ ቤተ መቅደስ ነው የፈለገ። ይህን ደግሞ ሆና የተገኘች ማናት? እመቤታችን ናት። ስለዚህ ይህን ይዘው ነው ሊቃውንት አባቶቻችን የኢሳይያስ ትንቢት ብዙ መጻሕፍቶች አሉ እንደዚህ የሚናገሩ ያን መነሻ አድርጎ እግዚአብሔር የእመቤታችንን ቅድስና የእመቤታችንን ንጽህና አንድ፣ ሁለተኛ ደግሞ የእመቤታችን ታዛዥነት እንደ ቃል ይደረግልኝ የማለቷን ፈቃዷን ተቀብሎ እግዚአብሔር ሰው ሆነ። ከዚያም ዓለምን አዳነ። የድነታችን ምክንያት ይህ ነው። ሌላም የሀገራችን ሊቅ የኢትዮጵያ ሊቅ አንድ ሊቅ አለ፣ ማህሌታዊ ሊቅ እሱ ባለው አባ ጽጌ ድንግል ይባላል። ማህሌተ ጽጌ በተባለው ድርሰቱ ላይ ምን ይላል? አይኑ ዘተጀብረ ፈውስ እምቅድመ ትወለድ ድንግል እምቤተ ክህነት ወንግስ። አንቺ ከቤተ መንግስት እያቄም ቤተ መንግስት ከነ ዳዊት ወገን ነው፣ ከነገደ ይሁዳ ወገን ነው፣ ከቤተ መንግስት ወገን ነው። እናቷ ሐና ደግሞ ከቤተ አሮን ከካህናት ወገን ናት። ስለዚህ ይህ ሊቅ ምን አለ? አንቺ ከካህናት ወገን ከነ አሮን ወገን፣ አንቺ እንዲሁ በአባቶች በኢያቄም ከነ ይሁዳ ከነገስታቱ ወገን ባትገኝልን ከመገኘትሽ አስቀድሞ በእኛ በሰዎች ዘንድ ምን አይነት ፈውስ ምን አይነት መድኃኒት ተደረገ አልተደረገም? አንቺ ሳትወልጅ ምንም አይነት መድኃኒት ምንም አይነት ፈውስ ምንም አይነት ድነት አላገኘ ነው። አንቺ ከተወለድሽ በኋላ ግን መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የዓለም መድኃኒት ሆነ ብሎ ተቀይቷል ማለት ነው። ስለዚህ ይህ ነው እንግዲህ እመቤታችን ከመወለዷ አስቀድሞ ነፍሳዊ ድነት አልተከናወነም። ጊዜያዊ ድነት፣ ፈውስ፣ ስጋዊው ነገር ሊሆን ይችላል፣ ግን መሰረታዊ የሆነ የገነት በር አልተከፈተም ነበር እመቤታችን ከመወለዱ አስቀድሞ። እመቤታችን ከመወለዱ አስቀድሞ ኢየሱስ ክርስቶስ ሰው ሆኖ ዓለምን አላዳነውም ነበር፣ ስጋውን አላፈሰሰም፣ ደሙን አልቆረሰም ነበረ። ስለዚህ ሊቃውንት አባቶቻችን ይህን በመያዝ እመቤታችንን የመዳናችን ምክንያት ይሏታል፣ ቤዛዊተ ዓለም ይሏታል፣ በአንቺ ዓለም ዳነ ይሏታል። ማለት ይህ ምን ማለት ነው? እሷ ተሰቅላ እዚህ ጋር ማስታወስ ያለብን ምዕመናን፣ እንደው የሰው ልጆች በደንብ መረዳት ያለባቸው እመቤታችንን የድህነታችን ምክንያት ናት ስንል፣ ቤዛችን ናት ስንል እንደ ኢየሱስ ክርስቶስ ተሰቅላ ሙታ ተቀብራ
ማለታችን አይደለም ስጋውን ቆርሳ ደሙን አፈሳ ማለት አይደለም አንደም ሰዎች እንደዚህ ላስው ይችላል ይሄ ጓነት ያለ መማር ነገር ነው እንጂ ቤተክርስቲያን እንደዚህ አትልም መጻሕፍቶቿም የቤተክርስቲያን ጽ ያሉ መጻሕፍቶች እንደዚህ አይሉም የቤተክርስቲያን ፈለጊዘው የሚያስተምሩ ሊቃውንት እንደዚህ ያስተምሩ ወነት ለምናገር እመቤታችን ግን የመዳናችን ምክንያት ናት የሚሉት እግዚአብሔር በንጽህና በቅድስና የተዘጋጀች ሴትን ሲፈልግ ማን ተገኘች እመቤታችን ተገኘች ይህን በመያዝ ነው ከዚያ እመቤታችን ጌታ ኢየሱስ ክርስቶስን ሰማይና ምድር የማይወስኑትን አምላክ ጸንሳ ወስና ጸንሳ ወልዳ እርሱ ደግሞ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሰጠን ይህን በማመን ይህን በመረዳት ይህን መጽሐፍ ቅዱሳዊ ሐሳብ በመያዝ ሊቃውንት አባቶቻችን ድንግል ማርያምን በአንቺ ዓለም ዳነ ይሏታል በአንቺ በተገኘው ልጅሽ በኢየሱስ ክርስቶስ ማለት ነው እንጂ እርሷ ራሱ ተሰቅላ ዳነች ማለት አይደለም እዚሁ ላይ ለመጨመሪያል አንዳንዶች እመቤታችን ያው ባትወለድ ኖሮ ትንቢቱ ይፈጸም ዘንድ ጌታችን ለአዳም የገባለትን ቃል ኪዳን ለመፈጸም ከሌላ ቅድስት ከሆነች ሴት መወለዱ አይቀርም ነበር የሚሉም አይጠፉም። እግዚአብሔር ፈለገ በጊዜው ያው መጽሐፍ ቅዱስ እንደሚለው እግዚአብሔር ከሰማያት ሰማያት ሆኖ ወደዚህ አለ በንጽህና በቅድስና የተዘጋጀች ሴት ፈለገ አልተገኘችም ከእመቤታችን ውስጥ በጊዜው የተገኘች ማናት እመቤታችን ናት። ይህን ነው መያዝ ያለብን። ከጥንት አብሶ ከመርገም ንጽሕት ዘር ሆና ቅድስት ብጽሕት ሆና የተለየች ፍሬ ሆና የተለየች ድንግል ሆና ድንግልና በስጋዋ በህሊናዋ እንዲሁ ድንግልና ክፉ ነገር ባለመስማት ድንግልና ክፉ ነገር ባለማየት ድንግልና ክፉ ነገር ባለማሽተት ክፉ ነገር ባለመዳሰስ ድንግልና የተገኘች ማናት እመቤታችን ብቻ ናት። ለዚህ ነው ሊቃውንት የሚናገሩትና እመቤታችን ቤዛዊተ ዓለም ስትባል የመዳናችን ምክንያት ስትባል በንጽህና በቅድስና የተዘጋጀችና ስለተገኘች እንዲሁ ደግሞ ይኩነን ምሳሌ ወደ መጀመሪያው እንሄድና ሔዋን ዕፀ በለስን አትብይ ተብላ ተነገራት አይደለ? ግን ይህን ቃል አላከበረችም። እምቢ ብላ ሻፈረች ብላ ከሰይጣን ምክር ተቀብላ አታድርጊ የተባለችውን አደረገች። በአንጻሩ ደግሞ እመቤታችን ስትታዘዝ እግዚአብሔር ከአንቺ ይወለዳል የእግዚአብሔር እናት ትሆኛለች ስትባል ይሽ ብላ በሔዋን ምክንያት ወደ ዓለም የገባውን ወደ ሰው ልጆች የመጣውን ሞት በእመቤታችን መታዘዝ ምክንያት ሞት ከሰው ልጆች ተወግዷል ርቋም ማለት ነው። ስለዚህ ይህን በመያዝ ሊቃውንት አባቶቻችን እመቤታችን የነገረ ድህነት ምክንያት ወይም ደግሞ በነገረ ድህነቱ ሱታፌ ተሳትፎ አላት ይላሉ። ይህን ለማለት ነው የእመቤታችን ውልደት ከመወለዷ በፊት እንዲሁም ከተወለደች በኋላ እንደው ከቤተሰቦቿ ጋር ያላት ግንኙነት ምን ይመስል ነበር? እመቤታችን እንግዲህ ያው ከቅድስት ሐና ቅዱስ ያሬድም እንደተወለደች ያው ድርሳናት ይናገራሉ እነት ነው። ይህን ታሪኩን ወደኋላ መለስ ብሎ ለማየት ያህል የእመቤታችን ቅድመ አያቶቿ አሏት ቴልታና በጥሪቃ የሚባሉ ታላላቅ ሰዎች ነበሩ። እነሱ በገንዘብ በጣም ሀብታሞች በአለ ጸጋዎች በዘመኑ ባለው በጣም የተነደረላቸው ብዙ ገንዘብ ብዙ ወርቅ ያላቸው ብዙ እንቅ ያላቸው የቤታቸው ሰራተኛ ብቻ በጣም ብዙ እንደነበረ የታሪክ መጻሕፍት ሁሉ የሚናገሩት ነው። እና በጥሪቃና ቴልታ ግን ብዙ ገንዘብ ያላቸው ብዙ ሀብት ያላቸው ብዙ ሰራተኛ ያላቸው ልጅ አልነበራቸውም። በዚህ ሁኔታ ተዙ ነበረ። ከዚያ ከብዙ ዘመን በኋላ ሱባኤ ገብተው እግዚአብሔርን ጠየቁ። እግዚአብሔር ደግሞ ልጅ እንደሚሰጣቸው ምልክት ታሳያቸውና ነገራቸው። ከዚያ ሲኖሩ ቴልታ ጸነሰች። ከዚያ ሄሜን የምትባል ልጅ ወለደች። ሄሜን ማለት ረተብኩ ስለት የረተብኩ ተምኔት ማለትም ፍላጎቴን ምኞቴን የልቤን መሻት እግዚአብሔር ፈጸመልኝ ስትል ስሟን ሄሜን ብላታለች። እግዚአብሔር ስለቴን ልመናዬን ሰማኝ ስለ ፍላጎቴን አሟላልኝ ስትል ሄሜን አለቻት። ሄሜን ደግሞ ደርድ የምትባል ልጅ ወደ ደርድ ደግሞ ቶና የምትባል ቶና ደግሞ ሲታር የምትባል ሲታር ደግሞ ሄርሜላ የምትባል ወለደች። ሄርሜላ ደግሞ ሐናን ወለደች ይለናል ሉቃስ ወንጌል ምዕራፍ 1 ስንመለከት ማለት ነው ትርጓሜውን። ስለዚህ ሄርሜላ አድጋ ሐናን ወለደች። ሐና ደግሞ በንጽህና በቅድስና እንድታርግ በስርዓት እንድታርግ እናት አባቷ ኃላፊነት ነበራቸውና በስርዓት አሳደጓት። ጥሩ በሆነ ስነ ምግባር በፈሪሃ እግዚአብሔር አሳደጓት ይለናል መጽሐፍ ቅዱስ። ትልቅ ሰው ስትሆን ለአቅመ ሔዋን ማለትም ወንድ ማግባት ደረጃ ላይ ስትደርስ እንደሷ በስነ ምግባር ያደገ ፈሪሃ እግዚአብሔር ያለው ከቤተ መንግስት ወገን ከኢያቄም የሚባል ሰው ተፈልጎ እሱም ታላቅ ሰው ነው።
ምክንያቱም ፈሪሃ እግዚአብሔር ያለው በንጽህና በቅድስና የተጌጠ ሰው ፈልገው አጋቧቸው ይለና ከዚያ ተጋብቶ ሲኖሩ ገንዘብ አላቸው። ያው በመጣኑ እንዳያጠርማያታቸው ባያዋቶቻቸው ባይሆንም በመጣኑ ገንዘብ አላቸው፣ ሁላንተናው አላቸው። ነገር ግን ልጅ አልነበራቸው። ልጅ አልነበራቸው። ልጅ ስላጡ ልጅ በማጣታቸው ያዝኑ ይታክዙ ያለቅሱ ነበር። ለብዙ ጊዜም ወደ እግዚአብሔር ያመለክቱ ነበር። ማለት በጎረቤቱ ሰዎች ይነጥፋቸዋል፣ ማትወልዱ ማትከብዱ እያሉ። እንደውም በኦሪቱ ስርዓት መሰረት መስዋዕት ሄደው ወደ ቤተ እግዚአብሔር መስዋዕት ለማቅረብ በሚሄዱ ጊዜ መስዋዕታችሁን አንቀበልም ይሏቸው ነበር። በዚያ ዘመን የነበረው የአመለካከት አስተሳሰብ ሰዎች የማይወልዱ ሰዎችን የመተኑ ሰዎችን መስዋዕት አይቀበሉም ነበር በጊዜው የነበረው አገልጋዮች። ለምን ሲባል ደግሞ ልጅ ያልሰጣችሁ እናንተ ኃጢአታችሁ ስለበዛ ነው። እግዚአብሔር ልጅ ያልሰጣችሁ ኃጢአታችሁ በዝቶ እግዚአብሔር ስለተቆጣባችሁ ነው ልጅ ያልሰጣችሁ። ስለዚህ እኛ ደግሞ የእናንተ መስዋዕት መቀበል አንችልም እያሉ የጽርቅና የኃጢአት ምልክት አድርገው ያስቡትና የቆጥሩት ስለነበረ መስዋዕታቸውን አይቀበሉላቸውም ነበረ። ወደ ሄደው ተረፈ መስዋዕት አለ። ወላዶች የወለዱ ሰዎች የወለዱ እናቶች የሚመገቡት ተረፈ መስዋዕት የሚባል አለ በቤተ እግዚአብሔሩ በደብተራ ኦሪቱ በቤተ መቅደሱ ማለት። ስለዚህ ያን ሁሉ ይተለትሏት ነበር ለሀና እና በዚህ ሁሉ ሀና ታለቅስ ታዝን ነበረ። ነገር ግን ሀና ደስ የሚለው ጠንካራ ሃይማኖት ስለነበረ ወደ ሌላም ነገር ሊሄድ አላለችም። ልክ በዘመናቸው ሰዎች እንደሚያደርጉት በስተት ማለት ነው። እግዚአብሔርን አምና እግዚአብሔር አንድ ቀን ሊያስደስተኝ ይችላል፣ ደስ ሊያሰኝ ይችላል፣ የልቤን መሻል ሊፈጽምልኝ ይችላል፣ ስለዚህ ወደ እግዚአብሔር ማመለከት አለብኝ እያለች ዘወትር በጾም በጸሎት እግዚአብሔርን ተጠይቀው ነበር። ወደ እግዚአብሔር ታመለክት ነበር። ወንድ ልጅ ብሰጠኝ አስተምሬ ለአንተ ካህን አድርጌ የአንተን ቤተ እግዚአብሔር እንዳገለግል ቤተ መቅደሱን እንዲከፍት እንዲዘጋ መጋረጃ እንዳዘጋጅ ትል ነበረ እያለች ትመኝ ነበር። ሴት ልጅ ስትሰጠኝ ደግሞ ማይቀድታ መሶበ ወርቅ ሰፍታ ቤተ እግዚአብሔርን እንድታገለግል አደርጋለሁ፣ ስለዚህ ልጅ ስጠኝ፣ ከስድብ ከሰቀቀን አድነኝ እያለች ወደ እግዚአብሔር ትጸልይ ታመለክት ነበር ለብዙ ዘመናት። የሚገርመው ነገር እስተ 60 ዓመቷ ነው ይህን ስታደርግ ነበር። እስተ 60 ዓመቷ እግዚአብሔር አንዳንድ ጊዜ መጽሐፍ እንደሚነግረን ያረምም ተመዘ እይሰም ያጎነድ ተመዘ እይሁ እንደማይሰማ ዝም ይላል፣ እንደማይሰጥም ይዘገያል። ነገር ግን ታላቅ የተከበረን ነገር ለመስጠት የተሻለን ነገር ሊሰጥ ሲፈልግ እግዚአብሔር ዝም ይላል። የእኛ ሃይማኖታችን ምን ያህል ጠንካራ እንደሆነ ለማየት እስከ 60 ዓመቷ ዝም አላትና በ60 ዓመቷ ሰማይና ምድር ሊወስኑት የማይችለውን አምላክ እንድትጸንስ አደረገ፣ ሰጣት። ንጽሕት የሆነች ዘር፣ ቅድስት የሆነች ዘር ለአዳምና ለሔዋን እንዲሁ ለልጆቻቸው ለመዳናቸው ምክንያት ለመዳናቸው ተስፋ የሆነችውን ዘር ሰጣቸው። ያን ጊዜ ልክ ነሐሴ 7 ቀን እመቤታችን በፈቃድ እግዚአብሔር በብስራተ መላክ ተጸነሰች ይለናል ቅዱስ መጽሐፍ። ነሐሴ 7 ቀን እንግዲህ ተጸንሳ እመቤታችን ብዙ ታምራት አድርጋለች። በእናቷ በሐና ማኅፀን እያለች ብዙ ደጋግ ስራዎችን ሰርታለች። ደጋግ ታምራትን ታላላቅ ድንቅ ነገሮችን አድርጋለች። እንደ ምሳሌ ስንመለከት እናቷ ሐና ያጎቷ ልጅ የሆነ ሳምናስ ወልደ ጦሊጥ የሚባል ሰው አረፈና እርሱ ሙቶባት እያዘነች እያለቀሰች ልክ በአልጋ አድርገው ወደ ቤተ እግዚአብሔር ሊቀብሩት ወደ መቃብር ቦታ ሲወስዱት ካረፈበት ቦታ አስተሬኑ እንደዚህ እየዞረች እመቤታችን ስታለቅስ የማኅፀኗ ጥላ በአስተሬኑ ላይ አርፎ ነበረ። ያን ጊዜ ያ በመግነዝ ያለው በአልጋ ያለው አስተሬን እንደገና ነፍሱ ከስጋው ተዋህዳ ተነስቶ ሰላም ለኪ እሙ ለፀሐይ ወእምሕይወቱ ለዘደብረ ሰማይ ወምድረ ብሎ ለእመቤታችንም ለድንግል ማርያምም ሰገደ። በአንድ ጊዜ እሙ ለፀሐይ ብሎ ለድንግል ማርያም ሰገደ። ፀሐይ ጽድቅ ኢየሱስ ክርስቶስ ስለሆነ የፀሐይ ጽድቅ እናቱ ድንግል ማርያም ወይ ሰላምታ ላንቺ ይገባሻም ብሎ ሰገደ። ወእምሕይወቱ ለዘደብረ ሰማይ ወምድረ ብሎ ደግሞ እምሕይወት ማለት አያት ማለት ነው።
ሰማይና ምድርን ለፈጠረው ለኢየሱስ ክርስቶስ አያቱ የሆንሽ ሐና ሆይ ሰላምታ ላንቺ ይገባሻል ብሎ ሰገደ። ከዚያ ተሰብስበው የነበሩ አይሁድ የሚባሉ መልካም ነገርን የማይወዱ ሰው ቢድን የማይወዱ ሰው ከሞት ቢነሳ የማይወዱ ሁልጊዜም ቢሆን ጠማማ ክፉ ነገርን እንጂ መልካም ነገርን መውደድ የማይሹ በህሊናቸው ያልተሰጣቸው እነሱ ነበሩና ምን ሆነ? ገንዘንህን አጥበን ገንዘንህን ልንቀብር እየወሰድን ነው ለምን ተነሳ? ምን ሆነ ተነሳ? ማን አስነሳ? ብለው ጥያቄ አበዙበት። ያን ጊዜ ምን አለ? በዚች ሴት ማይፀን ያለችውን ህፃን ሰማይና ምድር የማይወስነታን አምላክ ጸንሳ ተወልዳለች እያሉ ቅዱሳን መላእክት ሲያመሰግኗት ተመለከተ። እኔንም ያስነሳችኝ እርሷ ናት ብሎ ነገራቸው። በዚህ ተናደዱ። ምን ውሳኔ ወሰኑ? ሐናን እዚህ በፊት ከእርሷ ወገን የሆኑ ሰሎሞን፣ ዳዊት የተባሉ ነገስታት ተነሱ። ወገን ተያቂም ወገን የሆኑ ዳዊት፣ ሰሎሞን የተባሉ ነገስታት ተነስተው ለአርባ ዓመት አርባ ዘመን ሰሎሞን አርባ ዘመን ዳዊት አርባ ዘመን እንደ ሰም አቅልጠው እንደ ገልጠጥጠው ገዝተውና ስለዚህ ከዚህ የሚወለድ ከእርሷ የሚወለደው ብላቴና ደግሞ በማህፀን ሙት ያስነሳ ተወልዶ ሲኖርማ ምን ሊያደርግ ይችላል? ነልሰብን ሊኖር ሊጠጠጥተን አይደለም? ስለዚህ ሐናን ባጭሩ ንልጭ እናጥፋ ብለው ተነሳሱ ይላል። ከዚያ ሐና ሸሽታ ወደ ደብረ ሊባኖስ የሊባኖስ ተራራ በተባለው ቦታ ሄዳ እመቤታችን ወለደች ማለት ነው። ከዚያ ማስቀድሞ ገና እንደዚሁ ጸንሳ እያለች ሌላም ታሪክ ሲጨምር ማለት ነው። አንድ ታሪክ ከጸንሳ በሐና ማኅፀን እያለች ሰዎች ሐና ጸነሰች እግዚአብሔር ሐናን ጎበኛት እያሉ ሲያወሩ አንዲት የሐና ዘመድ የምትሆን አንድ አይኗ የታወረ ሴት ነበረች። ሂዳ ሐና ሰዎች የሚያወሩት ጎረቤት ሁሉ የሚያወራው ስለ አንቺ መልካም ነገር እውነት ነው ብላ ማህፀኗ እንደዚህ ስትዳስስ በእጇ ማህፀኗ እንዳሳ አይኗ እንደዚህ ስነካው አይኗ በራላት። ይህን ሁሉ አድርጋለች እመቤታችን። ብዙ ታምራቶችን ብዙ ታሪኮችን አድርጋለች እመቤታችን በሐና ማህፀን እያለች። ከዚያ እንዳሉሽ ቅድም ወደ ደብረ ሊባኖስ ሊባኖስ ወደተባለው ተራራ ሄደች። በዚያ እመቤታችን ተወለደች። ሲሄዱ በድንገት ነበር የሄዱት። ማለትም ብዙ ዝግጅት አላደረጉም። በድንገት ነው ጠላት ስለተነሳባቸው የሄዱትና ሲሄዱ ሌላ ምግብ የተዘጋጀ ምግብ አልነበረም። እንዲሁ ይሄ በጊዜው የነበረውን ሽምብራውን፣ አተሩና ባቄላውን የመሳሰለውን ነገር ቆሎ ነው ይዘው የሄዱ ጥሬ ማለት ነው። እሱን ይዘው ሂደው ሐና ስትወልድ በዚያ እያቄም እሱን አዘጋጅቶ ለሐና ላራስ መጫት የሚጠየቅበትና ለመጫት ማሳረሻ የሚባለው ማለት ነው እሱን አጥርቦላት ስለነበረ ዛሬም ቤተክርስቲያን ይህን መንፈሳዊ በመያዝ ልጆቿ ክርስቲያኖች ሁሉ ከቤታቸው ወጣ ብለው ባለ ቦታ ላይ ቁጭ ብለው በእመቤታችን ስም የእመቤታችንን ልደት በማሰብ የእመቤታችንን መወለድ በማሰብ የሐናና የኢያቄም በረከት ለማግኘት ከእመቤታችን ረድኤት በረከት ከልደቷ በረከት ረድኤት ለማግኘት ያን በዓል ያከብራሉ ማለት ነው። ስለዚህ የሐናና የኢያቄም ትልቁ አስተዋጽኦ ምንድን ነው? በፈሪሃ እግዚአብሔር የኖሩ ናቸው። በጾም በጸሎት ነው ልጅ ወደ እግዚአብሔር እየጠየቁ የነበረ እግዚአብሔር ልጅ እንድሰጣቸው። ስለዚህ የእነርሱ መልካም መሆን መልካም ልጅ እንዳገኙ ሆኗን ማለት ነው። የእነሱ በቅድስና መኖር፣ የእነሱ በንጽህና፣ የእነሱ በፈሪሃ እግዚአብሔር መኖር፣ የእነሱ በትእዛዝ እግዚአብሔር መኖር እግዚአብሔር መልካም ልጅ እንድሰጣቸው አድርጓቸዋል ማለት ነው። መልካም ሰፋ ያለ ማብራሪያ ነው ያደረጉልን መምህራችን፣ ከልብ እናመሰግናለን። የግንቦት ልደታን ክብረ በዓል ስንመለከት እንዴት ነው ምዕመናን ማክበር ያለባቸው? የግንቦት ልደታን ብዙ ጊዜ ጥያቄ የሚነሳ ነገር አለና ውዝግቦችንም ይፈጥራል። የግንቦት ልደታ በምን መልኩ ነው መከበር ያለበት የሚለውን እስቲ እናንሳ። እንዴት ነው መከበር ያለበት? መጀመሪያ አንደኛ የእመቤታችን ታላቅ በዓሏ ነው። የእኛ የክርስቲያኖችን ታላቅ በዓላችን ነው። ምክንያቱም እናታችን የተወለደችበት ዕለት ነው። ቅዱስ ያሬድ የኪዳን ሰላም በተባለው ድርሰቱ ላይ ይእቲ ማርያም እምነ ወእሙ ለእግዚእነ፣ የጌታችን ኢየሱስ ክርስቶስ እናት የእኛም እናት ድንግል ማርያም ይቺ ናት ብሎ በማክበር በማድነቅ ቅድስናዋን፣ ንጽህናዋን እጹብ እያለ የሚገልጽበት ቋንቋ አጥቶ ይናገራል። እንዲሁ ሌላውም ሊቅ አባ ሕርያቆስ የተባለው በቅዳሴው ላይ በመኑ በአምሳለ መኑን አስተማስለኪ እያለ ይናገራል። በምንና በምን መስልሻለን? ከፍ ብለን በሰማይ በፀሐይ በጨረቃ እንዳንመስልሽ ከእነሱ ሁሉ በላይ ነሽ አንቺ። ምክንያቱም እነዚህ ሁሉ የጠራናቸው ዝቅ ብለንም በምድር በወርቅ በብር በምድር ጥሩ በተባሉ ነገሮች እንዳንመስልሽ አንቺ ከእነሱ በላይ ነሽ። እነዚህ ሁሉ ኃላፊ ጠፊ ናቸው። አንቺ ግን የማይጠፋውን
ኢየሱስ ክርስቶስ ነው ልደሻል። አንቺ ግን ነዚህ ሁሉ ይወስኑት ሊይዙት የማይችሉትን አምላክ ጸንሰሽ ወልደሻልና በምንና ምን መስልሻል ብሎ ተናግሯል። ስለዚህ እመቤታችን እናታችንና የጌታችን ኢየሱስ ክርስቶስ እናት ናት። እሷን በማክበር በመውደድ አንዱና ተብራለን። ሲቀጥል ጌታችን ኢየሱስ ክርስቶስ እመቤታችን አንድ ታላቅ መናኝ እመቤታችንን ከበዓላቶችሽ ሁሉ ማንኛውን በዓልሽን ተወጃለሽ አላት። ማንኛውን በዓልሽን ተወጃለሽ አላት። ከ33ቱ በዓላት ሲላት አምስቱን ወዳለሁ አለች። አምስት የተባሉት የወልደታ፣ የነሐሴ ኪዳነ ምሕረት፣ የታት ኪዳነ ምሕረትና የጥር ማርያም እንዲሁ ደግሞ የሰኔ ማርያም፣ እነዚህን ወዳለሁ። ከነዚህስ ሲላት ደግሞ ከነዚህ ሁሉ ደግሞ አብልጭ የምወደው አለች። ከጠባብ ወደ ሰፊ የመጣሁበትን፣ ከጨለማ ወደ ብርሃን የመጣሁበትን ዕለተ ልደቴን እወዳታለሁ አከብራታለሁ አለች። እንዲሁም ያቺ ቀን እናትና አባቴ ለብዙ ዘመናት በሐዘን ኑረው ያን ጊዜ እኔን በመውለዳቸው እኔም በማግኘታቸው ደስታቸው እጽፍ ድርብ ሆኗል። የእናት አባቴ ደስታ ደግሞ የእኔም ደስታ ነውና ያችን ዕለት እወዳታለሁ ብላለች። ስለዚህ ይችን ዕለት ማክበር፣ ይችን ዕለት በመዘከር፣ ይችን ዕለት በማስቀደስ፣ ይችን ዕለት በመቁረብ ማክበር ከድንግል ማርያም ደስታ መካፈል ነው። ከድንግል ማርያም በረከት ማግኘት ነው። ከድንግል ማርያም ጸጋ ቅድስና ማግኘት ነው ማለት ነው። ስለዚህ ማንኛውም ክርስቲያን ሊያከብረው የሚገባ ይህን ዕለት የመጀመሪያው በመቁረብ ነው። በማስቀደስ ራስን ንጹሕ አድርጎ ራስን በንስሐ አጥቦ በማስቀደስና በመቁረብ ሊያከብሩት ይገባን ሁሉም ክርስቲያኖች ማለት ነው የመጀመሪያው። ከዚያ ሲቀጥል እንግዲህ በጸሎት ሊያከብሩት ይገባል። በጸሎት ወደ ቤተ እግዚአብሔር በመምጣት በመጸለይ ሊያከብሩት ይገባል። ከዚያ ልክ ታሪክ እንደሚነግረን ቤተ ክርስቲያናችንም እንደምታስተምረን በትውፊተ አበው እንዳለኝ ነው። ንፍሮ ይቀቀላል፣ ትክክል ሀሳብ ነው፣ ይቀቀላል። የተለያዩ ቤት ያፈራውን ነገር እናጠርባለን። ጎረቤቶቻችንን ይዘን ተሰብስበን ከቤት ወጣ ብለን በተገኘ ቦታ ላይ እናከብረዋለን፣ እናስባለን። ከድንግል ማርያም ረድኤት በረከት ለማግኘት እዚህ ጋር በደንብ መታየት ያለበት ነገር አንድ ነገር አለ። እኛ ያን በዓል ስናከብር ተወነ ጋራ ጋር አያይዘን ሳይሆን የድንግል ማርያም ልደት በማሰብ ስለ ድንግል ማርያም ያላቸውም የሌላቸውም ሰዎች በአንድ ተሰብስበው የተገኘውን ነገር እየበሉ ነው ማክበር ያለባቸው። ንፍሮ የሚቀጠለው ከዚህ አንጻር ነው፣ ለበረከት ነው። አንዳንድ ሰዎች ግን ስንመለከት ንፍሮ የሚረጩ አሉ። የተለያዩ መጠጦችን ያዘጋጁና ብዙዎቹ ይሰክራሉ። አረቂ ካለ አረቂውን እየረጩ፣ ጠላም ካለ ጠላውን መጀመሪያ ላይ እየረጩ ንፍሮውንም እየበተኑ በአራቱ ማዕዘን በምስራቅም በምዕራብም በሰሜን በደቡብ እየበተኑ የሚያከብሩ ሰዎች አሉ። ይህ ፈጽሞ ሰይጣናዊ ይዘት ነው። ይህ ክርስቲያናዊ ጠባይ አይደለም። ይህ የክርስትና ባህል፣ የክርስትና ትውፊት፣ የክርስትና አስተምሮ አይደለም። ቤተ ክርስቲያናችን ይህን በጣም ታወግዛለች። ከባሉ ጋር የሚያገናኘው ነገር የለም፣ የሚያገናኘው ነገር የለም። ይህ ለሰይጣን የሚሆን ነገር ነው። እኛ ደግሞ እንደ ክርስትና እያከበር ነው ያለን ነገር ምንድን ነው? የእመቤታችንን ልደት በማሰብ ከእመቤታችን ረድኤት በረከት ለማግኘት ከሆነ ያዘጋጀነውን ነገር ትልቁም ትንሹም ተሰብስቦ በእመቤታችን ስም መብላት መጠጣት ነው ያለበት። ቢቻል ደግሞ በአካባቢው የሌላቸው ሰዎች ይኖራሉ፣ ይህም ማድረግ የማይችሉ ይህም ማድረግ አቅም ያጠራቸው ገንዘብ የሌላቸው ሰዎች፣ እነሱን ሰዎች ሰብስቦ ስለ ድንግል ማርያም ብሎ እነሱ ጋር ዘክሮ መብላት መጠጣት ነው። እንደዚህ መርጨት የሰይጣናዊ ባህል ነው። ከባቡ ጋር የሚያገናኘው ነገር የለም። ለእመቤታችን ሳይሆን ለሰይጣን ነው እየዘከርን ያለ ነው ማለት ነው። በእግዚአብሔር ስም ሳይሆን ለሰይጣን አምልኮ ግብር እያገባን ነው ማለት ነው። ይሄ ፈጽሞ ስህተትና ክህደት ነው። እንደዚህ የሚያደርግ ሰው ክርስቲያን ካለ ፈጽሞ ሊመለስ ይገባዋል። ፈጽሞ ንስሐ ሊገባ ይገባዋል። ፈጽሞ ወደ ቤተ ክርስቲያን ተመልሶ የቤተ ክርስቲያንን አስተምሮ ጠይቆ አዳምጦ ተረድቶ ቤተ ክርስቲያን በምታዘው መልኩ በዓሉን ማክበር ይጠበቅበታል ማለት ነው። ማንኛውም ሰው እንደዚህ የሚያደርግ አድባር ብለው ሲያነሱ አሁን ሰምቻለሁ እና አድባር ከትውፊቱ ጋር የሚያያዝ ነገር ነው ወይስ ደግሞ በተለምዶ እንዲሁ ሲጠራ የመጣ ነገር ነው? አድባር እንግዲህ ቃሉ ብቻ ስህተት የለበትም። ቃሉ ብቻ ማለት ነው። ማለት አድባር ማለት ተራራዎች ማለት ነው። አድባር ማለት ደብር ማለት ለአንድ ቁጥር የሚያገለግል ተራራ ማለት ነው። አድባር ሲባል ደግሞ ተራራዎች ማለት ነው። የግዕዝ ቃል ነው። ወደ አማርኛ ሲመለስ አድባር የሚለው ተራሮች ማለት ነው፣ በአማርኛ ማለት ነው። በግዕዝ አድባር ማለት ብዙ ቁጥር ሆኖ ተራሮች፣ ተራራዎች ማለት ነው።
ስለዚህ ተራራ ላይ ተዘጋጅተን ብንበላ መንጣጣ ስተት የለበትም። ጅነዚህ ጋር መታየት ያለበት ብዙዎች ሰዎች ላድባሩ የሆነ ነገር ላድባሩ ቆል የላድባሩ እንትን ይያሉ ይረጫሉ። ይሄ ነው ፈጽሞ ስተቱ ማለት ነው። ስለዚህ ውጭ ላይ የመከበሩ የሚፈጠረው ችግር ያለው ቁጭ ብሎ መብላት መጣጣታቸውም ችግር የለበትም። ነገር ግን ያጠረቡት ነገር መሰጠት ያለበት ለራሳቸው ስለዚህ ጠርተው መብላት ሲጣጥል ደግሞ ነዳያንን ሳብስቦ በመዘከር በማብላት በመጠጣት መደረድ አለበት ነው የቤተክርስቲያን አስተምህሮ ማለት ነው። እንግዲህ ውድ አድማሽ ተመልካቾቻችን ከዚሁ ከመቤታችን ልደቷ ጋር በተያያዘ አንዳንድ ርዕሰ ጉዳዮችን አንስተን ከመምህር ምናሴ ታደሰ ጋር ቆይታ አድርገን ነበር። ፕሮግራማችን እንደወደዳችሁት እንደተከታተላችሁት ከልብ ተስፋ እናደርጋለን። ቀጣይ ሳምንት በሌላ መምህር እንዲሁም በሌላ ርዕሰ ጉዳይ እስከምንገናኝ መልካም ቆይታን ተመኘን።